በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምህላ ጸሎት። ቅድመ ዓለም የነበርክ ዓለምን አሳልፈ ከወልድ ከመንፈስ ቅዱስ ጋር በመለኮት ለዘላለም ጸንተ የምትኖር አብ ሆይ አቤቱ ማረን። ሃሌሉያም። ቅድመ ዓለም የነበርክ ዓለምን አሳልፈ ከአብ ከመንፈስ ቅዱስ ጋር በመንግሥተ ለዘላለም ጸንተ የምትኖር ወልድ ሆይ አቤቱ ይቅር በለን። ሃሌሉያም። ቅድመ ዓለም የነበርክ ዓለምን አሳልፈ ከአብና ከወልድ ጋር ለዘላለም በሥልጣን ጸንተ የምትኖር መንፈስ ቅዱስ ሆይ አቤቱ በቸርነት አስበን። ሃሌሉያም። ለአንተ ፍጹም ምስጋናን እናቀርባለን እናሳርጋለን። መሐሪ ቸር ሆይ ኀጢአታችንን አስተስሪልን። አቤቱ አድነን። የእግዚአብሔር ልጅ ክርስቶስ ሆይ ነፍሳችንና ሥጋችንን ለአንተ አደራ እናስጠብቃለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ በቸርነት ብዛት ኀጢአታችንን ደምስሰ አጥፋልን፣ ይቅርታንም ላክልን። ቸርነትና ይቅርታ ካንተ ዘንድ ነውና። ሃሌሉያም። መሐሪና ይቅር ባይ የምትሆን አቤቱ ሆይ ማረን። መሐሪ ቸር አባት ሆይ ይቅርታህን ላክልን እንጂ የቀድሞ በደላችንን አስብ አታጥፋን። በቸርነት ላይ አንተ መሐሪ ነህና ለሚጠሩ ሁሉ ቸርነት ብዙ ነው። በእውነት የሚጠሩህን ትሰማቸዋለህ። የማዳን ችሎታ አለ። በእውነትም የማዳን ችሎታ ያለህ አንተ ብቻ ነህ። አምላካችን ሆይ ቃል እውነት ነውናም ይቅርታውን ይልክልን ዘንድ አብን እንለምነው። እሱ አብ የለመኑትን አይነሳምናም። ቅድመ ዓለም የነበረም ዓለምን አሳልፎ ለሚኖር ለእሱ ክብር ምስጋና ይገባል። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለሁሉ ጌታ ለኢየሱስ ክርስቶስ ምስጋና ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁንስ ተስፋ የማን ነው? እሱ እግዚአብሔር አይደለምን? አቤቱ ነፍሴን በእጅህ አደራ ሰጣለሁ። ወደ ምሕረት አምላክ ነፍሴን አማጽናለሁ። ወደ ክብር ንጉሥ ነፍሴን አደራ ሰጣለሁ። በጌታዬና በአምላኬ ነፍሴን አማጽናለሁ። አቤቱ ከክፉ ነገር ሁሉ ነፍሴን አድናት። ኑ እንለምነው፣ አሁንም እንለምነው፣ እንማልደው። እውነተኛው አምላካችን ቃሉ አይታበልምና ሁሉን ማድረግ ይችላል። የሚሳነው ነገር የለም። የነዳያን አምላካቸውና ተስፋ ለቈረጡ የታመነ ተስፋቸው ነው። አቤቱ ወደ አንተ እንማጸናለን። ሁለተኛ ጊዜ አቤቱ ወደ አንተ እንማልዳለን። ሦስተኛ ጊዜ አቤቱ ወደ አንተ እንጠራለን። አቤቱ ዓለሙን ሁሉ የያዝክ እግዚአብሔር አብ ሆይ ማረን። አቤቱ ወልድ ዋህድ ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ መንፈስ ቅዱስ ጰራቅሊጦስ ሆይ ኀጢአታችንን አስተስሪልን፣ ለዘላለሙም ከእኛ አትለይ። አቤቱ በችግራችንና በመከራችን ጊዜ ረዳት ስለሌለ ካንተ በስተቀር ሌላ የምናውቀው የለም። አቤቱ በመስቀል ላይ ሳለህ ኤሎሄ ኤሎሄ አባት ሆይ በማለት በተጣራው አጠራርህ ምህላችንን ጸሎታችንን ትሰማን ዘንድ እንማጸናሃለን። አቤቱ አምላካችን ሆይ ከሰርክ እስከ ነግ እንደ ጠበቅከን እንዲሁ ከነግ እስከ ሰርክ ጠብቀን። አቤቱ ፈጣሪያችን ሆይ ሌሊቱን ሁሉ እንደ ጠበቅከን ቀኑንም ሁሉ እንዲሁ ጠብቀን። አቤቱ መድኃኒታችን ሆይ ሰዓተ ማልቱን ባርከህ ቀድሰህ በሰላም እንዳዋልከን እንዲሁ ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። እመቤታችን ማርያም ሆይ የልጅሽ የእጆቹ ሥራዎች የምንሆን እኛ በከንቱ እንዳንጠፋ በየዕለቱ በየሰዓቱ ለምኝልን። አቤቱ ቀኑን ሁሉ ሌሊቱንም ሁሉ የሠራነውን ኀጢአታችንን ይቅር ትልልን ዘንድ ስለ እናትህ ስለ ማርያም እንማጸናለን። አቤቱ ታድነን ዘንድ ቅዱስ ፈቃድህ ይሁንልን። አቤቱ ዝም አትበለን፣ ቸልም አትበለን። አቤቱ እኛ ፈራሽ በስፋሽ መሆናችንን አስበ ጠብቀን። አቤቱ ቅድመ ዓለም የነበርክ ዓለምን አሳልፈ የምትኖር ምድርህን ኢትዮጵያን ይቅር በላት። ክብርህን ሞገስህን ስጣት፣ ሰላምን አውረድላት። አቤቱ ልመናችንን ጸሎታችንን ስማ፣ ኀጢአታችንን አስተስሪልን። አቤቱ የዕዝራን ጸሎትና ልመና እንደ ሰማኸው ጸሎታችንን ልመናችንን ተቀበል። ምህላችንን ስማ፣ ሰላምህን ስጠን፣ ለሁልጊዜም ከመካከላችን አትራቅ። አሜን።